Malcomics Ethio Bintio Facebook Instagram በዚህ ተርገጻችን ያገኛሉ የተለያዩ መረጃዎችን በቀላሉ ያገኛሉ። ጥያቄ ካላችሁ ከዚህ ጀምሮ ወደ ላይ እንወጣለን ብዬ ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ያልገባችሁ ነገር አለ ለተመልካቾችም ላይቭ ላይ እንዲነግረት ጥያቄ ካላችሁ ለነሱም ጥያቄ ካላችሁ ተመልካቾች ተፈርጭት ነው። አዎ ጥያቄ ካላችሁ መጠየቁት ነገር ካለ ችግር የለውም። መጠየቁት ጥያቄ ካለ ስለ ዩቲዩብ የማይገባችሁ ነገር ካለ ተቃላት ጀምሩ። ያገባችሁ ዴፊኒሽን ካለ ትርጉምና ምፈልግ ነገር ካለ ከላይቭም ላይ ያላችሁ እዚህም ያላችሁ መጠየቅ ትችላላችሁ ማለት ነው። ኦኬ እናንተ ጥያቄ እስከምታቀርቡ ሌላ ነገር ልንገራችሁ። ቅድም ያልኳችሁ ነገሮች በደንብ እናንሳቸው ማለት ነው። 1000 ሰብስክራይበርና 4000 ሰዓት እንዴት ይገኛል? በጣም ዋናው ነገር ይሄ ነው። አንብዙዎች ኮንቴንት ያቀርባሉ፣ ቪዲዮ ይለቃሉ፣ ብዙ ነገር ይሞክራሉ። ግን 1000 ሰብስክራይበርና 4000 ሰዓት እንዴት ማግኘት አልቻሉ? 1000 ሰብስክራይበር የሚገኘው በጣም በቀላል መንገድ ነው። ሶሻል ሚዲያዎች ላይ ትክክለኛ አሳማኝ የሆነ ኮንቴንት ለሰዎች አቀርባችሁ 1000 ሰብስክራይበር ማታገኙበት ምክንያት የለም። ፌስቡክ ላይ ሼር አድርጉት ስራዎቻችሁን። ፌስቡክ አካውንታችሁን ለሌላ ነገር ከምትጠቀሙበት የራሳችሁ ቢዝነስ መስሪያ ተጠቀሙበት። ከልቀቁት አካውንታችሁን የዩቲዩብ ቻናል ከፍቻለሁ እንደዚህ ነገር አቀርባለሁ ያላችሁ ሼር አድርጉት ፌስቡክ አካውንታችሁ ላይ። ፌስቡክ አካውንታችሁ ላይ የማያስፈልጉ ነገሮች ከምትለቁ አንደኛ ቻናላችሁን አሳድጉበት ማለት ነው። የመጀመሪያው ነጥብ። ሁለተኛው ነጥብ ኮንቴንት ምሰሩት ኮንቴንት ጊዜያዊ ኮንቴንት ብቻ መሆን የለበትም። ዘመን ተሻጋሪ ኮንቴንት ሆናል ያ ሆነ ሁልጊዜ ሰዎች ሰርች እያደረጉ ይገባሉ ማለት ነው። ለምሳሌ ያክል ብናነሳ ዜና የሚሰሩ ሰዎች የተገደበ ነው። ዛሬ የሰሩት ዜና ነገ ከነገ ወዲያ አይንቀሳቀስም፣ ለዛሬ ብቻ ነው የሚያገለግለው ማለት ነው ዜናው። እንዲሁ ደግሞ ፊልም የሚሰሩትን ብንመለከት ፊልም የሚያቀርቡ ቻናሎችን በጣም ረጅም ጊዜ የሚታይ ነው ኮንቴንታቸው ማለት ነው። ዛሬ ያቀረቡት ፊልም ነገ ከነገ ወዲያ የሚመጣው እንትን ያየዋል። ሃይማኖታዊ ነገሮች በጣም ዘመን ተሻጋሪ ስራዎች ናቸው። ሁሉም የሃይማኖት ተከታዮች ያን ፕሮግራም እየገቡ ይከታተላሉ ማለት ነው። አባባል እንደዚህ አይነት ኮንቴንቶች እንታቀርቡት ሆነ ዋይስ ታይማችሁ ቶሎ ይባላላችኋል። ምክንያቱም በየጊዜ ሰዎች ሰርች እያደረጉ ቪዲዮ ያገኙታል፣ ዋይስ ታይም ይጨምራል ይመጣል ማለት ነው። ይህ ነገር ታሳቢ ሊሆን ይገባል ማለት ነው። ሰብስክራይበሩ ቀላል ነው፣ ዋይስ ታይም ነው ከባድ። ዋይስ ታይም ደግሞ ቀላል ማድረግ ትችላላችሁ። ለምሳሌ ላይቭ መግባት፣ ላይቭ እየገባችሁ ቁጭ ብላችሁ ጥሩ ጥሩ ኮንቴንቶች ይዛችሁ ጥያቄና መልሶች ሊሆን ይችላል፣ ስለሆነ ጉዳይ ስለ ቢዝነስ ጉዳይ ማውራት፣ ማህበረሰቡ ሊጠቅሙ የሚችሉ ነገሮች የምታወሩ ከሆነ ዋች ታይማችሁ ቶሎ ያድጋል ማለት ነው፣ ወይም ይጨምራል ማለት ነው። እዚህ ጋር አንድ የሚነሳ ጥያቄ አለ። እሱም ጥያቄ ምንድን ነው? እንዴት 1000 ሰብስክራይበር ካላገኘን ላይቭ መግባት አንችልም የሚባል ነገር አለ። በኮምፒውተር መግባት ትችላላችሁ፣ ወይም ደግሞ ሌሎች አፕሊኬሽኖች አሉ። እነ ስትሪም ያርድ የሚባል አፕሊኬሽን አለ። እነሱን ተጠቅማችሁ 1000 ሰብስክራይበር ሳታገኙ ላይቭ መግባት ትችላላችሁ። ዩቲዩብ አፕሊኬሽን ብቻ የማይፈቅደው 1000 ሰብስክራይበር ሳታገኙ ላይቭ መግባት የማይቻለው እንጂ ሌሎች አፖች ግን አሉ። እነሱ ተጠቅማችሁ ላይቭ ገብታችሁ በአንድ ሳምንት ውስጥ ብቻ መዝጋት ትችላላችሁ። ግን የምትይዙ ኮንቴንት ትሬንዲንግ የሆነ ጉዳይ ቢሆን ጥሩ፣ መነጋገር የሆኑ ጉዳዮች። ለምሳሌ በመልካም ነገር አንድ ሰው ለምሳሌ የሆነ ሰው ነገር ሲወራበት፣ ሲሰደብ፣ ሲተች፣ እናንተ ግን የዛን ሰው የሰራቸው መልካም ነገሮች ብታወሩ በእርግጠኝነት ቻናላችሁ ያድጋል። አብራችሁ ከሚሰሩት ጎን መሆን የለባችሁ። መልካሙን ነገር እያነሳችሁ ትሬንዲንግ የሆኑ ጉዳዮች መልካም የሚሰሩ ሰዎች እኮ አሉ በዓለም አቀፍ ደረጃ፣ ስለ እነሱ ማውራት። ለምሳሌ እነ አሊባባ አሉ፣ እነ አማዞን አሉ፣ የአፕል ድርጅት ዋና መስራች አሉ። እነሱ የምትመለከቱ ትሬንዲንግ የሆኑ ጉዳዮች ላይ ነው የሚያተኩሩት። እነ ቢቢሲ እና አልጀዚራ ያደጉባቸው ዋናው ምክንያት ምንድን ነው? ዓለም አቀፍ መነጋገር የሆኑ ጉዳዮች፣ አስደሳች ነገሮች ይዘግባሉ፣ አስገራሚ የሆኑ ነገሮች ይዘግባሉ። እንደዛ ምዛይ ነገሮችን በድምፅ ፎቶ ያቀናበራችሁ ነው እያደረጋችሁ መልቀቅ ማለት ነው። ትሬንዲንግ የሆኑ ጉዳዮች ወይም ደግሞ ዓለም አቀፍ መነጋገር የሆኑ ጉዳዮች በጣም ያዋጣሉ፣ ጥሩም ትሰራላችሁ ማለት ነው። በሃይማኖታዊ ብትመጡ ብዙ መልካም ሰዎች አሉ በሃይማኖቱ ዘርፍ የሚያገለግሉ ማለት ነው። የእነሱን ታሪክ ማውጣት መስራት፣ ዘመን ተሻጋሪ ስራ ነው። ስለ አንድ ሃይማኖታዊ አባት ብትናገሩ ለምሳሌ ያ የዛን የሃይማኖት አባት ታሪክ ማወቅ የሚፈልጉ ትውልዶቹ አልኩ ኋላ ይመጡ እንዴ ሰርች አድርጎ ያገኙታል ማለት ነው። ያኔ ኮንቴንታችሁ በየጊዜ ይወጣል ማለት። የተገደበ ስራ መስራት የለባችሁ። ሰው መተችት የሳምንት ስራ ነው። ከሳምንት በላይ መንቀሳቀስ አይችልም ማለት ነው። ከሳምንት በኋላ ወሬ ሆኖ ይቀራል። ጉድ አንድ ሰሞን ነው ይባላል አባባላል። ከዛ በኋላ ያቆማል ማለት ነው። እንደዛ መሆን የለበትም። የሰዎችን ታሪክ መልካም የሚሰሩ ሰዎችን ታሪክ መዘገብ ያ ነገር ቻናላችሁን ያሳድግላችኋል። ፕሮፌሽናል የሆኑ ስራዎች ወይም ደግሞ
ጥርት ያሉ ኮንቴንቶች ማቅረብ ትችላላችሁ ማለት ነው። ኢቭን አድቨርታይዝመንት ነው ሰዎች የሚያሳልፉት ማስታወቂያ ማለት ነው። አንዳንድ ጊዜ ማስታወቂያ ሲመጣላችሁ ታሳልፋላችሁ አር ስኪፕ ያደረጋችሁ ያ ስኪፕብል አድቨርታይዝመንት ይባላል ማለት ነው። ይሄ ማስታወቂያ በዩቲዩብ መሰረት በከፍተኛ ሁኔታ ገንዘብ የሚያስገኝ ማስታወቂያ ስኪፕብል አድቨርታይዝመንት ነው። ብዙዎች ግን አይመስላችሁም። አንዳንድ ተከታዮች ለምሳሌ ማስታወቂያውን ያሳልፉባችኋል አይደል? ያ ከፍተኛ ክፍያ ያስገኛል ስኪፕብል አድቨርታይዝመንት። እስኪ ሁላችሁም ተካፊ ላይ ገብታችሁ ብትመለከቱ ስኪፕብል አድቨርታይዝመንት ፐርሰንቱ ከፍተኛ የክፍያ። ከዛ በኋላ ደግሞ ነን ስኪፕብል አድቨርታይዝመንት ይባላል። በጣም ሾርት ማስታወቂያዎች ናቸው ማሳለፋችሁ ተከታዮች ይመጣል። ያ ማስታወቂያው ብዙ ክፍያ ያስገኛል። ሪያሊቲውን ስንነጋገር እንታው ማለት ነው። ብዙ ገንዘብ ያስገኝ ይመስላችኋል ነገር ግን ነን ስኪፕብል አድቨርታይዝመንት ክፍያ ያስገኝ። ፐርሰንቱን ብታዩት 16 ወይ 13 ወይ 12% ነው ያለው ማለት ነው። ከዛ በኋላ ያለው ቦምበር አድቨርታይዝመንት ነው ማለት ነው። ቦምበር አድቨርታይዝመንት ማለት የ6 ሰከንድ ማስታወቂያ ነው። 6 ሰከንድ ብቻ ናት ተሽዊቅ ነው በቃ ተከታዮችን የማጓጓት ነገር ነው ይመጣል ልፍ ነው የሚለው ማለት ነው። ይሄ ማስታወቂያ አንዳንድ ቻናሎች ላይ 47% ይመጣል፣ አንዳንድ ቻናሎች ላይ 27% ይመጣል፣ አንዳንዶች ላይ ደግሞ ላይመጣም ይችላል። ይሄ አንዳንድ ጊዜ ቁጥራ አንዳንድ ጊዜ ቁጥራ መሃል ላይ ያለ ከሁለቱ መሃል ላይ ማለት ነው። ከዛ በኋላ ዲስፕሌይ አድቨርታይዝመንት ነው። ዲስፕሌይ ደግሞ ማለት አፕሊኬሽኖች አይታችሁ ከሆነ አንዳንድ ማስታወቂያዎች አፕሊኬሽኖች ይመጣሉ አይደል? እነዚህ ጥሩ የበታታቅም አቅም አላቸው። ዲስፕሌይ በሁለት ይከፈላል። ኮምፒውተር ላይ የሚመጣው አፕሊኬሽን አይመጣላችሁ፣ ባነር ነው የሚመጣው። ኮምፒውተር ላይ አይታችሁ ከሆነ ባነር ማስታወቂያዎች ይመጣል። ወደ ስልክ ስትመጡ ደግሞ ዲስፕሌዩ ወደ አፕሊኬሽን ይቀየርና አንዳንድ ማስታወቂያዎች የፌስቡክ፣ የኢንስታግራም፣ የትዊተር ማስታወቂያዎች ይመጣሉ አይደል? እነሱ ዲስፕሌይ አድቨርታይዝመንት ይባላሉ ማለት ነው። የመጨረሻው ስፖንሰርድ አድቨርታይዝመንት ነው። ስፖንሰርድ ማለት በጣም ለየት ያለ ማስታወቂያ የኮካኮላ ሊሆን ይችላል ወይ የፔፕሲ ሊሆን ይችላል። በሀገራችን ራሱ የነ ራይድ የነሱ ማስታወቂያዎች ስፖንሰርድ አድቨርታይዝመንት ይባላሉ። እነዚህ ማስታወቂያዎች ሊገቡ የሚችሉት በጣም የተመረጡ ቻናሎች ላይ ነው። ሁሉም ቻናል ላይ አይገባም። ኮንቴንታችሁ በጣም ጥሩ ከሆነና ፓወርፉል ያለው ኮንቴንት ከሆነ ተከታዮችን የሚስብ ከሆነ እነሱ ራሱ ፈልገው ስፖንሰር ያደርጉላችሁና ያ ማስታወቂያ ቻናላችሁ ላይ ይታያል ማለት ነው። ስለዚህ ስፖንሰር አድቨርታይዝመንት ማለት ይሄ ነው። እዚህ ጋር ግር ያላችሁ ነገር ካለ ወይ ምንም ያስቸግራችሁ ነገር ካለ ጥያቄ መጠየቅ ትችላላችሁ ከነዚህ ውስጥ ማለት ነው። እናንተን ጥያቄ ነው የተቀበልኩኝ መልስ በመልስ ይችላል ማለት ነው። ጥያቄ